مكرام تاقصو مرالي كسبو ما تقبو مرابو. السلام عليكم ورحمة الله وبركاته. ودنا يتكبراتو يفهدونتو وتكتاتيو شندينا تشولين سلام ناتشولين يا الله الحمد لله. زاري عندنا قريجي بكبيالوين بمجمرة ينطاوت مسكاني إلا ما قربنا ودون دمو لنانتي تكمال بي عند فيديو ميجي الله تشول بكبيالهن عند سرا. نعم بمجمرة لزيج كأنا وقعين الله سبحانه وتعالى مسكاني قبو بما كتالم دمو نانتي كقوني هنا تشو يتشانا بي تكتاتيو شندون قادين يوتي አዲስ ትውልድ ታቃላችሁ ምን አክል ወጣ ወረድ እንዳለው ሰዓት እንድንሞላ አንድ ሰብስክራይብ ነው በጣም ብዙ ጊዜ ያስፈልጋልና ቪዲዮውን በማየት ተሰራዋቸው ነገሮች በማየት አይዞሽ አብሽሪ ከጎንሽ ነን በማለት እሳካለሻል ብላችሁ ለዛሬው አቀና በቃችሁኝ ጓደኞቼ እንዲሁም ደግሞ ቻናሊ ተከታታዮች ከልብ ያመሰግናለሁ ያው ከፈጣሪ በታች በእናንተ ነው እዚህ ደረጃ ደረስኩትና ከመቀጠልም ደግሞ እስከ መጨረሻው ድረስ ከኔ ጋር እንደምትሆኑ ባለሙሉ ተስፋ ነኝ እና ዛሬ ደስ ላለኝ ነው ይሄን ደስታ እንዳካፍላችሁ ብዬ ነው መጣሁትና እና በዚህም አንድ ነገር ለምንጂላችሁ ቢቀልልም ብዬ መጥቻለሁ ከምስሉ ላይ እንዳያችሁት ከንፈራችን ለደረቀብን ወይም ደግሞ ለጠቀረብን ልጆች ወደ ተፈጥሮ እንዴት ነው መመለስ የምንችለው በተለያየ ነገሮች ይቆራል አየር በመቀየር አየሩ በመቀያየር ሰዓት ከንፈራችን ሊሰነጣጠቅ ይችላል ዩናሊላ ከረር ሊመጣበት ስለሚችል ወይም ደግሞ የጠቀረብን ልጆች እንዴት አርገን ነው መመለስ የምንችለው በቀላሉ በራሳችን እጅ ሳይጎዳ ኬሚካል ነገሮችን ያራቀ እንዴት አርገን ነው በራሳችን እንጂ ማዘጋጀት ወደሚለው እሷን ይዤላችሁ መጥቻለሁ አሁን ወደ ስራው እንሄዳለን ማለት ነው አሁን በስራው ስንገባ እንዴት ነው እዚህ ጋር እንደምታዩት ኦሊቭ ኦይል አለኝ እዚህ ጋር ግማሽ ሌሞን አለኝ እና ደግሞ እዚህ ጋር ሱካር አንድ የሾርባ ማንኪያ ሱካር እዚህ ጋር ደግሞ አሮንጋዴ ሻይ ቅጠል ወይም ደግሞ ግሪን ቲ አለኝ እዚህ ጋር ማለት ነው እንደምታዩት ይሄን እንዴት አድርገን ነው የምንጠቀመው ወደሚለው እንሄዳለን እዚህ ጋር ለመጀመሪያ ጊዜ ቆርጠን አዘጋጀነው ሌሞን እንደዚህ ሁለት ለምሳሌ እናንተ ከፈለጋችሁ ምን ማረክ ትችላላችሁ ይሄንን ሌሞኑን ወይም ደግሞ ይሄ ኦሁዱን ምን ታረጋላችሁ አዘጋጅታችሁ በፈለጋችሁት ቀናት ለመጠቀም ማለት ነው ማስቀመጥ ትችላላችሁ በጣም እንትን ስለሆነ ቢያንስ አራት ቀን አምስት ቀን ተከታታይ መጠቀም ፈልጋለሁ ላላችሁ ልጆች በጣም ለተጎዳባችሁ መጠቀም ትችላላችሁ ማለት ነው እናም ደግሞ በመቀጠል ያለ እንትን በጣም ተሰነጣጥቆ የተጎዳባችሁ ልጆች ሊሞኑ ስለማይቃጠል ምንድን ነው የምታረጉት በመጀመሪያ ሱካሩና ዘይዘይቱን እያረጋችሁ ታላምዱታላችሁ ማለት ነው በጣም የተጎዳው ማለት ነው ያው ተሰነጣጥቆ መድማት ነገር የማይቃጠማችሁ ልጆች እሱ እንደዛ ታደርጋላችሁ ወይ እዚህ ጋር እንደምታዩት እኔ ሁለት ማንኪያ ዘይዘይቱን አደረኩት እናንተ እዘጋጃችሁ በሳህን አርጋችሁ በሂቃ ለማስቀመጥ ከፈለጋችሁ ሰርተን በዛ አርጋችሁ ማረክ ትችላላችሁ ሁለት ማንኪያ ሶስት ማንኪያ ማረክ ትችላላችሁ ማለት ነው ከዛ ምንድነው እናረጋው እዚህ ጋር ያዘጋጀነው እንትናችን አሮንጋዴ ሻይውን እንጨምራለን ማለት ነው አሮንጋዴ ሻይ ቅጠሉ እኔ ለእናንተ ለማሳየትም እና ደግሞ ትንሽ ያስፈልገኛል ብዬ ስላሰብኩ ነው ይሄንን እየሰራሁት ያለሁት እዚህ ጋር እንደምታዩት እንደዚህ አድርገን እንደዚህ አድርገን በቀላሉ መጠቀም እንችላለን ማለት ነው ያማረና ያለ ቻፕስቲክ ያለ ምንም በጣም ቆንጆ ገጽታ ያለው ከንፈር እንወረዳላችኋለሁ ይሄንን ይመስላል ዛሬ ቪዲዮዬ እና እንዴት አድርገን ነው የምንጠቀመው ምናምን ካላችሁ ይሄንን ለምሳሌ አሁን በእጅ አድርጌ ላሳያችሁ በቀላሉ ማለት ነው ይሄው እንደምታዩት እንደዚህ አደርገን ቀስ አደርገን ከፈራችን ላይ እንደዚህ እንቀባዋለን ማለት ነው የተረፈንን በነገራችን ላይ ለእጃችን መጠቀም እንችላለን ከተረፈ ከሰራ ነው ብዙ ከሆነ መጠቀም እንችላለን እንደዚህ ማለት ነው ይሄው እንደዚህ አደርገን መጠቀም እንችላለን በጣም ቆንጆ ለስላሳ ነው የሚያምር ገጽታ ይኖረዋል እና ሞክሩት ላችኋለሁኝ እስካሁን ድረስ ስለተከታተላችሁኝ አመሰግናለሁ በሌላ ስራዎች በተለያዩ ቪዲዮዎች ካሁን በኋላ እንገናኛለን ያው ቃል ገብቼላችሁ እንትን አርግ የለቀኳቸው አንዳንድ ፖስትኳቸው ነገሮች አሉ የሶፍራ አሰራርና የተለያዩ ነገሮችን እንትን ብዬ ትቼው ያልሰራኋቸው ነገሮች አሉ ያው ታቃላችሁ ሰዓቱን መሙላት ነው በዛ ስለገባሁኝ ነበር
ان شاء الله كون بالا تكتاتاي نغروچن سرالو بي بالامو تسفاين كالها غارا اسكون درس لا تكتاتلاچون لايك شير سبسكرايب ياراگاچو كومنت يساتاچو لمتبراتاتون بنولو كلبي امسگنالهوي اهونم قتلوبت لبيتي ادس هوناچو ان فيديو لمجمرا گزي لتاوت سبسكرايب لايك شير ادركو السلام عليكم ورحمه الله وبركاته.